ሰላማዊ ፋኖ ከንቁራሪቷ የገዘፈ የቀደመ ፍጥረት ጥርሙስ ውስጥ አኖራት ከትልቁ ዓለማ የነጠልጥል ዘውድ ደፋባት በርግጥ ለሷ ያንድ ህሊና ቢስራ አምሮም በኔበልጥ መንፈስ የሸለመ ባላጋራ ከትን ጥፍኝት እስከ ትልቅ ዝሆን ያጎረ ስለሷ ማያስብ ከጥርሙስ ያኖራት ተባቂ ነበር እኛ ከማና ቋለም ተስቦ ጥርሙስ ውስጥ የዘቀጠ እየዛገ እንዳለ ብረት በዝምታ እየተፈረፈረ እንደተቀመጠ አምሳለ ሲኦልን የሚተካከል አንገት የማያዙ ወየቦኔ ሽኮኮ አድርገናል እሷ እንቁራሪቷ ተዘልበትን ቀይ ግሯን ያቆለመመ ተፈናጠረበትን ዕውቀት ያደረደመ ታንቋርርበትን ዜማ የገደፈ ነገር ዓለማ ሁሉ የተቆለፈ አሁን ይህን ግፍታ ያለሽ በጠባቧ መንደር በጠባቧ ቀጠል ደግሞ ማምለጥ ታሰላስላለች በትራፊ ሐሳቧ ሁሉ ዘመነጋ ሐቅ ነው ዓለማዋ ሐቅ ነው ሂሳቧ እኛ ዛሬ ወንያችን እንደ ቻይና ግን አጥሮ የረዘመበት እንደ አክሱም ሐውልት ያለማወቅ አጥንት የቆመበት ጀርባችን ጀርቧል አቅሙን ያልፈቀደ አቅሉ ባበደ አሁን እሷ ማምለጥ ታሰላስላለች በትራፊ ሐሳቧ ሁሉ ዘመነጋ ሐቅ ነው ዓለማዋ ሐቅ ነው ሂሳቧ አጥላቂዎች እኩል ነው ብቅ ከማለቷ ተስፋን ከማየቷ እንደ ድንገት በክት ወንዋ ተገፍትራ ጠርሙስ አናት ላይ ብትነቃ ወደ መሬት ተወረወረች እስር ባህሯን ንቃ ለካ ሰፊ ቀይ ተዘርግቷል ግድግዳ ያልተበጀለት ዘላ ዘላ የማትጨርሰው ተጋሽቶ መመለስ የሌለበት እኛ ዛሬ ድብን ባለን ቅልፍ ለሞት ዋጋደለ አገሩም በጣለ በፋኖ እንጂ በጫጫታ በማያመልጡት ከጠርሙስ ውስጥ ባለ ባንዳፍታ ዝም እንደሚል ማአበል በሽሮ የጋ የማይረባውን ከስር ተንጀርግጓል እኛ ትላንት ተክትም ከፍ ያለ ወኔ የተሸከሙ ዘመናዊ መሳሪያን መክተው በጋሻ ነጻነትን የሞሸሩ ስልጣኔን የሚጠሩ አርበኞች ነበሩ በማርያም ይያሉ እንዴት አድርገህ ነጋሪቱን እንዳስቆሰምከው ምኒልክ ባክህ ተናገር አንተ የሸዋ ማዓዛ ቴድሮስ ባክህ ተናገር አንተ የመቅደላ ጤዛ መቼም የኛውኔ እንደ ጎፈሪያ ሙሻ ለሲሉት እንደሞተ እንደ ተሰበረ ብርጭቆ እንክትክቱ እንደተንከተከተ ወዘተ ሆነናል የትየት ትርቅትክት ብለናል እሷ እንቁራሪቷ ያቺ ተወርዋሪዋ ለካ ዘፊ ቀይ ተዘርግቶላታል ግድግዳ ያልተበጀለት ዘላ ዘላ የማትጨርሰው ተጋሽቶ መመለስ የሌለበት አሁን የምትዋኝበትን አይቅ እግዚአብሔር ውሃውን በዋልዲምላው በጋን መርማሪ ርዝመትን አዋቂ ጥልቀትን መታሪ ዝላይን ቀማሪ ሆናለች ያቺ ባለክት ወንዋ እንቁራሪት ያች የሺ ጊዜ የብቅ ጥልቅ እውነት እኛ ዛሬ ድብን ባለን ቅልፍ ለሞት ዋጋደል አገሩን በጣለ በፋኖ እንጂ በጫጫታ በማያመልጡት ከጠርሙስ ውስጥ ባለ ባንዳፍታ ዝም እንደሚል ማአበል በሽሮ የረጋ የማይረባውን ከስር ተንጀርግጓል እንንቀለው ይህንን ሙጃሌ የእግራችንን ድርድር የለጠጠ የሰበቃችንን ማአበል ያናወጠ እንንቀለው እናምልጠው እንደንቁራይቷ ወደ ሃይቁ ጥልቀት ገብተን እንድንመረመር እግዚአብሔር ውሃውን በባልዲ ይምላው በጋን